በባለፈው ቪዲዮ ላይ ሩት ምን እንደሆነ እንዲሁም ደግሞ የሩት ጥቅሞችና ሩት በመናረግበት ጊዜ የሚያጋጥሙ እንዲሁም መውሰድ ያለብን ሪስኮችን ቪዲዮ ሰርች ይላችሁ ነበር። እንዲሁም ደግሞ በዛ ቪዲዮ ላይ በኔክስት እንዴት ስልካችን ሩት ማድረግ እንደምንችል ቪዲዮ ይላችሁ እንደመጣ ነግራችሁ ነበር። በዛ መሰረት ዛሬ እንዴት ስልካችንን ሴፍ በሆነ ወይ እንዴት ስልካችንን ሩት ማድረግ እንደምንችል ቪዲዮ ይላችሁ መጥቻለሁ። ስልካችሁን ሩት ማድረግ የምትፈልጉ ከሆነ ማወቅ ያለባችሁ ስለ ሩት መረጃዎች ስላሉ ያኛውን ቪዲዮ እዩት። ሊንኩ ዲስክሪፕሽን ላይ አስቀምጬላችኋለሁ። በዛሬው ቪዲዮ ላይ እንዴት ሴፍ በሆነ የሚደረግ አሳያችኋለሁ። አብራችሁን ቆዩ። ሰላም፣ ይህ ግዕዝ ቴክኖ። በዚህኛው ቪዲዮ ላይ ሩት እያረኩ ማሳያችሁ ሳምሰንግ ስልክ ነው። እናንተ ማንኛውም አይነት ሳምሰንግ ስልክ ካላችሁ በቀላሉ በዚህ ዘዴ ሩት ማድረግ ትችላላችሁ። እንዲሁም ደግሞ ወደ መጨረሻ ላይ ስለ ቴክኖ እና ህዋዌ ስልኮች እንዴት ሩት ማድረግ እንደሚችሉ ነግራችኋለሁ። እንዲሁም ደግሞ ሌሎችም ስልኮች በዚህ ከቴክኖ እና ከህዋዌ ሩት አደራረግ ተመሳሳይ ነው። ብዙዎቻችሁ ሩት አደራረግ ሲባል የተለያዩ አፖች አሉ እንደ ኪንግ ሩት፣ ኪንጎ ሩት፣ አይሩት የሚባሉት ላይ አፖች አሉ። ኖርማሊ እነዚህ አፖች የሚሰሩት ከአንድሮይድ ቨርዥን 4.22 እስከ አንድሮይድ ቨርዥን 5.1 ድረስ ነው። እንዲሁም ደግሞ አንዳንዴ እነዚህ አፖች አንዳንድ ስልኮችን ሩት አያደርጉም ማለት ነው። ባለፈው ቪዲዮ ላይ እንደነገርኳችሁ ሩት ማድረግ ሪስኮች ስላሉት ሪስኮቹን እናንተ ራሳችሁ ናችሁ የምትወስዱት ማለት ነው። ኖርማሊ በዚህ ቪዲዮ ላይ እንደማሳያችሁ ስቴፕ ባይ ስቴፕ ከተከተላችሁኝ ምንም አይነት ሪስክ አይኖረውም ማለት ነው። በጥንቃቄ እኔ እንደማደርገው ለማድረግ ሞክሩ። በዚህ ቪዲዮ ላይ የሚያስፈልጉን ቱሎች አሉ። ከዛ ውስጥ ለምሳሌ መጀመሪያው ጀስት የስልካችንን ሞዴል እና አንድሮይድ ቨርዥን ማወቅ አለብን ትክክለኛውን። ሁለተኛው ሴፍ አውቶ ሩት የሚባሉ ፓኬጅ ፋይሎች ናቸው። እነዚህም ፓኬጅ ፋይሎች ጀስት ስልካችን ላይ ሩት አክሰስን ኢንስታል ሱፐርሱ የሚባለው ሩት አክሰስ ኢንስታል እንዲያደርግልን የሚጠቅሙ ናቸው። ሌላው ሩት ቼከር አፕሊኬሽን ነው። ጀስት ስልካችን ሩት መሆኑና አለመሆኑ ቼክ የምናደርግበት ማለት ነው። ሌላው ኦዲን ያስፈልገናል። ኦዲን ደግሞ እነዚህ ቅድም ዳውንሎድ የምናደርጋቸውን የሴፍ አውቶ ሩት ፋይሎች ወደ ስልካችን ዳውንሎድ የሚያደርጉልን ናቸው ማለት የኮምፒውተር ሶፍትዌር ነው። ሌላው ዩኤስቢ ኬብል ያስፈልገናል ኮምፒውተርና ስልካችን የምናገናኝበት። እንዲሁም ደግሞ ዊነራር ያስፈልገናል ጀስት የሰራን ዳውንሎድ ያደረግናቸውን ፋይሎች ኤክስትራክት የምናደርግበት። እንዲሁም ደግሞ ሳምሰንግ ስልክ ያስፈልገናል። ጀስት ስልካችሁ ቢያንስ ባትሪ የማይበላ ከሆነ 40% ላይ ቢሆን ይበቃል። ባትሪ የሚጨርስ ከሆነ ደግሞ 60% እና ከዛ በላይ አድርጉት ስልካችሁ ማለት ነው። ሌላው እነዚህን ሁለቱም የምናገናኝበት ፒሲ ያስፈልጋል ወይም ደግሞ ኮምፒውተር ያስፈልጋል ማለት ነው። በመጀመሪያ እስቲ የስልካችንን ሞዴል እና አንድሮይድ ቨርዥን ለማየት እንሞክር። እዚህ ጋር እንደምታዩት ጀስት መጀመሪያ ላይ ሴቲንግ ላይ ነው የምንገባው ማለት ነው። ሴቲንግ ላይ ስልክ ላይ እንደማሳያችሁ ሴቲንግ ውስጥ እንገባለን። ሴቲንግ ውስጥ ከገባችሁ በኋላ ታች እዚህ ጋር አባውት ፎን ትላለች መጨረሻ ላይ። ከዛን እዛ ውስጥ አባውት ፎን የምትለው አንኳት። ከዛን እዚህ ጋር እንደምታዩት የሞዴል ነምበሪን እና አንድሮይድ ቨርዥን ያሳየኛል ማለት ነው። የዚህ ስልክ ዛሬ ሩት የምናደርገው ስልክ ሞዴል ቨርዥኑ SM-P605L ነው ማለት ነው። አንድሮይድ ቨርዥኑ ደግሞ 4.4.2 ነው ማለት ነው። ይህንን ስልክ ነው ሩት የምናደርገው። ልክ እንደዚህ እናንተም ሴቲንግ ውስጥ ከገባችሁ በኋላ ሴቲንግ ላይ መጨረሻ ላይ አባውት ፎን የምትላለች እዛ ውስጥ ገብታችሁ የስልካችሁን ኢንፎርሜሽን እዛ ላይ ማየት ትችላላችሁ ማለት ነው። ከዛን በመቀጠል ሴፍ አውቶ ሩት ዳውንሎድ እናደርጋለን ማለት ነው። ኖርማሊ ሴፍ አውቶ ሩት ጎግል ላይ ሴፍ አውቶ ሩት ብላችሁ ሲገቡ ሁለት አይነት ዌብሳይቶች ታገኛላችሁ። የመጀመሪያው ኖርማል ሴፍ አውቶ ሩት የምትለው ዌብሳይት ነች የመጀመሪያው ማለት ነው። እሷን ስትነኳት ወደዚህኛው ዌብሳይት ይወስዳችኋል። እዚህ ዌብሳይት ላይ እንደምታዩት የተለያዩ የሳምሰንግ ሞዴል ስልኮች አሉ ማለት ነው። እንደምታዩቸው እዚህ ጋር የተለያዩ የሳምሰንግ ሞዴሎች አሉ። እዚህ ጋር አንድሮይድ ቨርዥን ከና አንድሮይድ ቨርዥናቸው አለ ማለት ነው። ኖርማሊ እዚህ ሳይት ላይ ያሉ የሳምሰንግ ስልክ ሞዴሎች የድሮ ሳምሰንግ ስልኮች ናቸው ማለት ነው። ኖርማሊ ዛሬ ሩት እያደረኩ ማሳያችሁ ስልክ የድሮ ሳምሰንግ ስለሆነ እዚህ ላይ አይጠፋም ማለት ነው። ለምሳሌ እስቲ እንፈልገው ሳምሰንግ SM-P ስለሆነ SM ኤላይነን CGNT ወደ ላይ እና ሳምሰንግ SM-P605 የሆነ እዚህ ጋር አለ። ከዛ በኋላ አንድሮይድ ቨርዥኑ 4.42 የሆነ የኛው ነው። እዚህ ጋር አለ። ይሄኛን ዳውንሎድ አድርጌ ነው የምጭነው ማለት ነው። ዳውንሎድ ለማድረግ ጀስት እዚህ ጋር ያለችው አንድ ዳውንሎድ ምልክት መንካት ነው ማለት ነው። እሷን ከነካችሁ በኋላ ራሱ ዳውንሎድ ያደርግላችኋል ማለት ነው። ሁለተኛው ደግሞ ጀስት ለምሳሌ አዳዲስ ስልኮች ካሉ ሳምሰንግ S9 ምናምን ሰርች ለማድረግ ጀስት ሴፍ አውቶ ሩት ካላችሁ በኋላ የስልኩን ስም መጻፍ ነው። ሳምሰንግ S9 እንበለው ለምሳሌ
ከዛን ሰርች ማድረግ ነው። ሰርች ታርጉት እዚህ ጋር መጣላችኋል። እንደምታዩት ሳምሰንግ ጋላክሲ S9 ይላችኋል። ከዛን የስልካችሁ ሞዴል ስም እዚህ ጋር ይጽፋል ማለት ነው። ሶ ጀስት እሱን ንኩት። ከዛ እንደምታዩት እዚህ ጋር የሳምሰንግ ስልካችሁን ያመጣላችኋል ማለት ነው። ሳምሰንግ ሞዴሉን ያሳያችኋል። ከዛ አንድሮይድ ቨርዥን አለ እዚህ ጋር እንደምታዩት አንድሮይድ ቨርዥን 9 ማለት ነው። ከዛ በኋላ እዚህ ጋር የሳምሰንግ ስልካችሁን ፎቶ ምናምን ያለው ከዛን ወደ ታች ስትወርዱ ሳምሰንግ እንዴት አደራረገ ያሳያችኋል። እንዲሁም ደግሞ እዚህ ጋር እንደምታዩት የሴፍ አውቶ ሩት ፋይሉ አለ። ከዛን ሳምሰንግ ስልካችሁን ከኮምፒውተር ጋር ለማገናኘት ደግሞ ሳምሰንግ USB ድራይቨር ያስፈልጋችኋል። ከዛን ኦዲን ደግሞ ለብቻ አለ ማለት ነው። ሶ የዛሬው ስልካችን የድሮ ስልክ ስለሆነ ጀስት ሴፍ አውቶ ሩት ላይ ገብቼ እዚህ ጋር ካሉት ውስጥ መርጬ ዳውንሎድ አድርጋለሁ ማለት ነው። ሶ እዚህ ጋር የኔ ሞዴል አለ። ከዛን አንድሮይድ ቨርዥን 4.442 ነው። ከዛ በኋላ እሱን ጀስት መጥቼ እዚህ ጋር ዳውንሎድ ምትለዋን ክሊክ አድርጋታለሁ ማለት ነው። ከዛን ወደዚህ ሳይት ላይ ያመጣኛል። ከዛን ወደ ታች ወርጄ እቺኛዋን ክሊክ አድርጋታለሁ ማለት ነው። ዳውንሎድ ብሎ የስልኬ ሞዴል አለ እዚህ ጋር P605 ከዛን እሱን ክሊክ አድርጋለሁ ማለት ነው። ከዛ እንደዚህ ያመጣልኛል። ስታርት ዳውንሎድ እለዋለሁ። ከዛን ዳውንሎድ ያደርግልኛል ማለት ነው። እናንተ ላይ ከታች ክሮም ከሆነ ከታች እዚህ ጋር ይሄድላችኋል ዳውንሎድ ይጀምራል ማለት ነው። ሶ እንደምታዩት ጨርሷል። ከዛ በኋላ ጀስት ወደ ፋይሉ ልግባ ማለት ነው። ሶ ለምሳሌ ኦፕን ፎልደር እለዋለሁ። ኖርማሊ ስልካችሁ 4.22 እና እስከ 5.1 መካከል ያለ ከሆነ ጀስት ስልካችሁን በኪንግ ሩትም መጀመሪያ ሞክሩት ይሄን ከማድረጋችሁ በፊት። ሶ እዚህ ጋር አችሁትና እንደምታዩት ፋይሉ አለች ሴፍ አውቶ ሩት ምትሏ እሷን ድራግ አድርጌ አወጣታለሁ ወደዚህ። ከዛን ሙቭ ዊዝ ቴራኮም የምትፈልጉትን ጀስት ሙቭ አድርጓት። ከዛ እንደምታዩት እዚህ ጋር የራር ፋይል ነች። እዚህ ጋር ፕሮፐርቲ ላይ በምትገቡበት ጊዜ ራር ፋይል ስለሆነች ዚፕ ፋይል ነች። ዚፕ ፋይል ስለሆነች እሷን ኤክስትራክት ማድረግ ያስፈልጋችኋል። ሶ እሱን ለማድረግ ጀስት ዊንራር ብላችሁ ገብታችሁ ዊንራር ዳውንሎድ ማድረግ ትችላላችሁ ከዌብሳይቱ ላይ ማለት ነው። ሶ እኔ ዳውንሎድ አድርጌዋለሁ ጭኜዋለሁ። ከዛ እሱን ከፍተዋለሁ ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት ፋይሎች አሉት። ሶ እሱን ኤክስትራክት ቱ ኦኬ ዴስክቶፕ ላይ ጀስት ኦኬ እለዋለሁ። ከዛ በኋላ እንደምታዩት እዚህ ጋር ዴስክቶፕ ላይ ያለች ፋይል መጣልኝ ማለት ነው። እንደምታዩት ሁሉም ፋይሎች እዚህ ጋር አሉ። ሴፍ አውቶ ሩት ፋይሉ አለ፣ ኦዲን ፋይሉ አለ። ሶ ጀስት እዚህ ጋር ኦዲን ያልኳችሁ ቀደምች ነች። ከሴፍ አውቶ ሩት ከሚለው ዌብሳይት ላይ ዳውንሎድ የምታደርጉ ከሆነ ኦዲን ፋይሉ ጀስት አንድ ላይ እንደዚህ ይመጣላችኋል። ግን ለምሳሌ ቅድም ሳምሰንግ S9 ዳውንሎድ አደረግ ካሳያችሁ ከሆነ ደግሞ ኦዲን ለብቻ ነው ዳውንሎድ የምታደርጉት። ሶ ኦዲንን ከፍተዋለሁ ማለት ነው። ከከፈትኩት በኋላ እንደዚህ አይነት ይሆናል። ከዛ እዚህ ጋር አፕ ምትላለች። ሶ ኤፒ ምትለዋ እነካታለሁ። ኤፒ ምትለዋ ቦታ ላይ የኦዲኖን ፋይል ያስመርጠኛል። ሶ ያውና እዚህ ጋር የሴፍ አውቶ ሩት ውስጥ ዴስክቶፕ ላይ ሴፍ አውቶ ሩት ምትለዋ ላይ የኦዲኖ ፋይል አለች። ሴፍ አውቶ ሩት እሷ እነካለሁ። ኦፕን እለዋለሁ። ሶ እዚህ ጋር አድ ያደርገዋል ማለት ነው። ገባ። ሶ አሁን ስልኬን ነው ኮኔክት ማድረገው ማለት ነው። ሶ ስልኬ ላይ መጀመሪያ ዲቨሎፐር ሞድ ማብራት አለብኝ። እሱን ለማድረግ ጀስት እዚህ ጋር ቢውልድ ነምበር ሚላለ ሴቲንግ ውስጥ አባውት ፎን ውስጥ ቢውልድ ነምበር ሚላለ እሱን ክሊክ ታደርጉታላችሁ 8 ጊዜ ወይ 7 ጊዜ። ከዛ እንደምታዩት ዲቨሎፐር ኦፕሽን የሚል ይመጣላችኋል። ሶ ከዛን ዲቨሎፐር ኦፕሽን ውስጥ ግቡና ከዛን እዚህ ጋር USB ዲባግ ምትላለች እሷን አብሯት ማለት ነው። ከዛን ኦኬ እናንተ ላይ አብሯት ማለት ነው። እሷን ካበራችሁ በኋላ ስልካችሁን ተርን ኦፍ አድርጉት ማለት ነው። ሶ ተርን ኦፍ ታደርጉታላችሁ። ከዛን ሳምሰንግ ዳውንሎድ ሞድ ላይ እንገባለን ማለት ነው። ሶ ሳምሰንግ ዳውንሎድ ሞድ ላይ እንደ የስልኩ ይለያያል። ኖርማሊ እኔ ስልክ ላይ ሆም በተኑን ፓወር በተኑና ቮሊዩም ዳውንን አንድ ላይ ጫን ስለው ይከፍታል ማለት ነው። አንዳንድ ስልክ ላይ ደግሞ ሊለያይ ይችላል። ሶ ጉግል ማድረግ ይችላልላችሁ። ጀስት ሳምሰንግ እዚህ ጋር ሳምሰንግ ዳውንሎድ ሞድ ብላችሁ ለምሳሌ ሳምሰንግ የማንን አርግ ሳምሰንግ ለምሳሌ ጋላክሲ A17 ኦኬ S9 ኦኬ S9 አርገው በቃ ኦኬ ጋላክሲ ሶ እንደዛ ስታደርጉ እዚህ ጋር የተለያዩ አደራረጉን ያጓቻል። ተርን ኦፍ ካረጋችሁ በኋላ ጀስት እዚህ ላይ ያላችሁ ከዚህ ውስጥ አንዱ ማድረግ ነው። ጀስት ፓወር በተኑን ክሊክ አድርጎ ፓወር በተኑን ቮሊዩም ዳውን እና ሆም በተን ጫናለሁ። እናንተ ደግሞ
ጎግል አድርጋችሁ ማግኘት ትችላላችሁ ዳውንሎድ ሞዱ ማለት ነው። ጀስት ሆም በተን ካላችሁ ግን ሆም በተን ማለት ጫን የምትሏት መሀልኛዋ በተን ካላችሁ ጀስት እሷንና ፓወር ዳውን እና ፓወር በተን እና ቮሊዩም ዳውን ክሊክ ማድረግ ትችላላችሁ ማለት ነው። ሶ እኔ አሁን ስልኬ ላይ ጫናለሁ እሱን ሆም በተን ቮሊዩም ዳውን እና ፓወር በተን ማለት ነው። እኩል ነው ሶስቱንም አንድ ላይ መጫናቸው። ከዛ እንደዛ ስትጫኑ ከታች ኮንቲኒው እና ሪሴት የሚል አለ። ሶ ቮሊዩም አፕን ስነኩ ኮንቲኒው ይላል። ሶ ቮሊዩም አፕን ትነካላችሁ። ከዛን ኦዲን ዳውንሎድ ሞድ ላይ ይገባል ማለት ነው። ከዛን ይሄንን ካስተካከልን በኋላ ሳምሰንግ ስልካችንን ከኮምፒውተር ጋር ለማገናኘት ሳምሰንግ ድራይቨር ዩኤስቢ ድራይቨር ያስፈልገናል። ሶ እሱን እዚህ ጋር መተን ሰርች እናደርጋለን ማለት ነው። ሶ ሳምሰንግ ዩኤስቢ ድራይቨር ከዛ በኋላ ከነዚህ ውስጥ የኛው ዳውንሎድ ሳምሰንግ ፎር ኦል ሞዴልስ የሚለውን እንካዋለን። ከዛ በኋላ እዚህ ሳይት ላይ ያመጣችኋል። ከዛ እንደምታዩት የተለያየ አይነት ስልኮች አሉ እዚህ ጋር ያስመርጣችኋል። ሶ እናንተ እሱን ለፉና ወደ ታች ወረዱና እዚህ ጋር ሳምሰንግ ሞዴሎች አሉ። ሶ አይ ቲንክ ወደ ታች መሰለኝ የመጨረሻው ሞዴል ሌተስት ቨርዥን ነው እና እዚህ ጋር መጨረሻ ላይ አለ። ከዛ እሱን ክሊክ አድርጉት። ከዛ እዚህ ጋር ያስመርጣችኋል ሚረር ጀስት ዳይሬክት በሉት ሚረር ቱ ዳይሬክት ወትላንኳት። ከዛ በኋላ እዚህ ጋር እንደዚህ ይመጣላችኋል። ከዛ ስታርት ዳውንሎድ የምትሏንኳት ማለት ነው። ከዛ 19 ሜጋባይት ነው ዳውንሎድ አድርጎ ሲጨርስ እንገናኛለን። ሶ ዳውንሎድ አድርጎ ጨርሷል። ከዛ በኋላ ኦፕን ፎልደር እለዋለሁ እሱንም። ከዛ በኋላ እዚች ጋለች እዚህ ጋር ላርጋት ዴስክቶፕ ላይ ላርግላችሁ። ከዛን ዴስክቶፕ ላይ ከሆነ በኋላ ጀስት እቺ ሚኒማይዝ ላርጋት። ከዛን ዴስክቶፕ ላይ ኤክስትራክት አርጋታለሁ ሳምሰንግ ዩኤስቢ ድራይቨሯን እቺኛዋ ነች። ከፈለኩኝ ድራግ አድርጌ እዚች ጋር መልቀቅ ነው ስቤ። ከዛን እንደዝጋው። ከዛን ይሄ ነው ሳምሰንግ ድራይቨሩ ማለት ነው። ከዛ በኋላ እዚህ ጋር ሳምሰንግ ዩኤስቢ ድራይቨር ምትላለች እሷን ከፍታታለሁ። ከዛን yes ስላለሁ ከዛን ኔክስት እለዋለሁ። ከዛን እዚህ ጋርም ኔክስት ኢንስታል እለዋለሁ ማለት ነው። ሶ ጀስት ምንድነው ሳምሰንግ ዩኤስቢ ድራይቨር የሚረዳን አሁን ሳምሰንጋችንን ኦዲ ዳውንሎድ ሞድ ላይ ስለሆነ ያለው ሳምሰንጋችን ዳውንሎድ ሞድ ላይ እንደሆነ ከኮምፒውተራችን ጋር ኮኔክት ለማድረግ ሳምሰንግ ዩኤስቢ ድራይቨሩን ኢንስታል ማድረግ አለብን ማለት ነው። ሶ ጨረሰ። ከዛ ፊኒሽድ ሚሊዮን ፊኒሽ ትሉታላችሁ። ከዛ አሁን ኦዲናችሁ ላይ ኦዲናውን ተከፍቶታላችሁ። ጀስት እዚህ ጋር ኤፒዩን ካስገባችሁ በኋላ እንዳትሳቱ ኤፒዩን አስገቡ። ከዛ በኋላ ኬብላችሁን ስልካችሁን ከፒሲው ጋር አገናኙት። ከዛን ስታገናኙት እዚህ ጋር እንዳያችኋት ኮምፎር ምትል ትመጣች በሰማያዊ ቀለም መድረስ ስልካችን ኮምፒውተር ጋር ተገናኝቷል ማለት ነው ኮምፎር። ከዛ በኋላ የዚህ ጋር ኤፒዩን ካስገባችሁ በኋላ ስታርት ምትለው አንኳት። ከዛን ሪሴት ከዛን ሩት አደረገው ማለት ነው ስልኩን። ከዛን ስልኩ ራሱ እስኪዘጋ ተጠብቁታላችሁ። ስልኩ ላይ እንደምታዩት ያውኑን ፎቶ አሳይቷል። ከዛ በኋላ ራሱ ስልኩ ዘግቷል። ከዛን ሪስታርት እያደረገ ነው ስልኩ ማለት ነው። ኮምፒውተር ላይ እንዳለ ጨርሰናል። ጀስት አሁን ስልካችን ላይ ደግሞ ሪስታርት እያደረገ ነው። እንደምታዩት ላፕቶፑ ላይ ፓስድ ብላ ማለት ነው። ሶ ሰክሰስፉሊ ሩት አድርገናል ማለት ነው። ስልኩ ላይ እንደምታዩት ምንም ስልክ ላይ የሆነ ነገር የለም። አፖቹ እንዳለ የነበሩት አፖች እንዳለ አሉ ማለት ነው። ምንም የጠፋ ነገር የለም። ጀስት እንደምታዩት እዚህ ጋር ሱፐር ሶ ምትል እዚች ጋር አዲስ አፕ ጭኗል። ይሄም ለአድሚኑ ለሩት አክሰሱ የሚጠይቅ ነው ማለት ነው። እንደምታዩት ከፈለገን ሩት ቼከር ላይ ገብተን ማየት እንችላለን። ሩት ቼከር ለሚጠቅማት ስልካችን ሩት መደረጉና አለመደረጉን ቼክ ማድረግ ይችላል። ከዛም እዚህ ጋር ቬሪፋይ ሩት የሚለውን እናከዋለን። ከዛም እዚህ ጋር እንደምታዩት ሱፐር የሩት አክሰስ ጠይቀኝ ማለት ነው። ሩት አክሰስ አሁን ሩት ስለሆነ ግራንት የምትለው እናከዋለን ማለት ነው። ሶ ስልኬ እንደምታዩት ከላይ ኮንግራቹሌሽንስ ሩት አክሰስ ኢዝ ፕሮፐርሊ ኢንስታልድ ኦን ዲቫይስ አለ ማለት ነው። ሶ ስልካችን እንደዚህ በቀላሉ ሩት ማድረግ እንችላለን ማለት ነው። እዚህ ቪዲዮ ላይ ተጠቀምኳቸው ሊንኮች እንዳለ ዲስክሪፕሽን ላይ ታገኙታላችሁ። ሶ ለዛሬ ይዤላችሁ የመጣሁት የሩት አደራረግ ቪዲዮ ይሄን ይመስላል። ሪሊ እንደምትወዱት ተስፋ አደርጋለሁ። ሶ ላይክ ማድረጋችሁን አትርሱ። እንዲሁም ደግሞ ማንኛውም ስለ ሩት አደራረግ ጥያቄ ያለው ሰው
ካለ ቪዲዮዎችን እንዲያዩ ሼር አድርጓቸው። አዲስ የሆናችሁ ደግሞ ሰብስክራይብ ማለታችሁን አትርሱ። ኔክስት ቴክኖ ስልኮችን እንዲሁም የተለያዩ ስልኮች እንዴት ሩት ማድረግ እንደሚቻል እናያለን። ግን ጀስት ሂንት ለመስጠት ያህል ቴክኖ ስልኮችና ሌሎችን ሩት በምታደርጉበት ጊዜ መጀመሪያ TWRP የሚባል መጫን አለባችሁ። ይህ ምንድነው? ቲሚን ሪከቨሪ ፕሮጀክት ነው። ጀስት ይሄንን ስትጭኑት ስልካችሁ ግን ፎርማት ይሆናል። እንደምታዩት ያሁኑ ስልካውን ሩት ስናደርገው ምንም ፎርማት የሆነ ፋይል የጠፋ ነገር የለም። ግን TWRP በምትጭኑበት ጊዜ ስልካችሁ ፎርማት ይሆናል። ከዛን ADB ፋስት ቡት የሚባል ከጫናችሁ በኋላ ሱፐርሱ ቅድም ያያችሁትን እዚህ ጋር ስልክ ላይ ያለችዋን ሱፐርሱን በሜሞሪ ላይ አድርጋችሁ ትጭኑታላችሁ ማለት ነው። ሳምሰንግ እና ሌሎች ስልኮችን በዚህ አይነት መሰረት ነው ሩት የሚደረጉት። ለወደፊት ቪዲዮ ይዤላችሁ ለመምጣት እሞክራለሁ። እስከዛው ድረስ ሰብስክራይብ ብላችሁ የደውል ምልክቱን መንካታችሁን አትርሱ። እስከ ሳምንት ሰላም።